ባለፈው ሳምንት የቻይናው ፕሬዝዳንት ሺ ጂንፒንግ በሳውዲ አረቢያ በቻይናና በአረቡ ዓለም መካከል በሚኖረው ግንኙነት ዙሪያ መክረው በቀጣይ የነዳጅ ግብይትን በተመለከተ መገበያያቸውን ከዶላር ይልቅ ወደ ዩዋን ለመቀየር መክረው ሲለያዩ ፑቲን ደግሞ በታጂኪስታን በተካሄደው የአውሮፓ ኤሲያ የኢኮኖሚ ትብብር ስብሰባ ላይ ተገኝተው ባደረጉት ንግግር በቀጣይ ሩሲያ ራሷን ለመጠበቅ በአሜሪካን የበለጸገውንና እንደ ኢራቅ ባሉ ሀገራት ላይ በተግባር ላይ የዋለውን ራስን አስቀድሞ የመከላከል መርህን ተግባራዊ እንደምታደርግ ገልጸው ምዕራባውያኑን ቅዠታቸው ውስጥ መልሰው ከተዋቸዋል። ፑቲን በቅርቡ ሩሲያ የኒኩሌር መሳሪያን ልትጠቀም ትችላለች በማለት የገለጹትን ሐሳብ ምን ማለታቸው እንደሆነ እንዲያብራሩ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ ሩሲያ የጠላቶቿን ሐሳብ ለማክሸፍ ማንኛውንም ነገር ታደርጋለች ስለዚህ የሚያሰጋን ነገር ከተፈጠረ አስቀድመን ልክ አሜሪካውያኖቹ እንዳሉት ራሳችንን ለመከላከል ማንኛውንም እርምጃ እንወስዳለን በማለት ሲገልጹ ስለ ኒኩሌር ጉዳይ ሲናገሩም ሩሲያ የኒኩሌር ቁልፉን በመጫር ረገድ የመጀመሪያው ሀገር እንደማትሆን ሁሉ በኒኩሌር በሚደረገው ጦርነት ሁለተኛ ድል የሚባል ነገርም ስለሌለ ሩሲያ የኒኩሌር ቁልፉን በመጫን ሁለተኛው ሀገር መሆን እንደማትፈልግም ተናግረዋል። በታጂኪስታን በተካሄደው ዝግጅት ላይ የቀድሞ የጀርመን ቻንስለር በ2014 እንደ አውሮፓውያኑ አቆጣጠር ማለት ነው በጀርመንና ፈረንሳይ አሸማጋይነት በዩክሬንና ሩሲያ መካከል በተደረገው ስምምነትን በተመለከተ ያ ስምምነት ዩክሬን ወታደራዊ አቅሟን ትገነባ ዘንድ ጊዜ ለመግዛት የተደረገ ጥረት ነበር በማለታቸው ፑቲን እጅጉን ማዘናቸውን ገልጸው በቀጣይ ከምዕራባውያን ጋር የሚደረገው ድርድር በጥርጣሬ ማየት እንደሚያስፈልግና ሩሲያ በዩክሬን ያደረገችው ያለው ጦርነትም ፍታዊ መሆኑን የቀድሞዋ የጀርመን ቻንስለር መግለጫ ማሳያ ነው በማለት ተናግረዋል። በተጨማሪም ፑቲን እንዳሉት የዩክሬኑ ጦርነት ከሚታሰበው በላይ ጊዜ ሊወስድ እንደሚችል ተቆመው ምዕራባውያን ግን ለዩክሬን የሚያደርጉትን ድጋፍ አሁንም እንዲያቆሙ ጠይቀዋል። የቀድሞው የኖርዌይ ጠቅላይ ሚኒስትርና የኔቶ ኃላፊው ጄንስ ስቶልተንበርግ እንዳሉት የሩሲያና የዩክሬን ጦርነት በዚሁ ከቀጠለ ወደ ተቀረው የአውሮፓ ክፍል ተስፋፍቶ ጦርነቱ በኔቶና በሩሲያ መካከል የመሆን እድሉ ከፍተኛ እንደሆነ ሲገልጹ ይህንን ለማስወገድ ግን ኔቶ እየጣረ እንደሆነ ተቆመዋል። ዋና ጸሐፊው ኮነ ሩሲያ በዚህ ቀጥላ በምንም አይነት መንገድ አንድ የኔቶን አባል ሀገር ካጠቃች ኔቶ ወደ ጦርነት መግባቱ አይቀርም። ይህ ደግሞ ለመላው ዓለም አስከፊ ነገርን ይዞ ይመጣል። ከኔቶ ዋና ጸሐፊ ሐሳብ ጋር የሩሲያው የውጭ ጉዳይ ሚኒስትር አይስማሙም። እንደ ሰርጌይ ላቭሮቭ ሐሳብ ከሆነ ሩሲያ አሁንም ቢሆን ከአውሮፓ ብቻ ሳይሆን ከመላው ምዕራባውያን ጋር በግልጽ ጦርነት ውስጥ ነች። እስካሁንም ኔቶና ሩሲያ ወደ ለየለት ጦርነት ያላመሩት በሩሲያ ጥንካሬ እንጂ እንደ ኔቶ ስራማ ቢሆን አውሮፓ በጦርነት ይለበለብ የነበረው ከወራት በፊት ነው። 292ኛ ቀናቱን ባስቆጠረው የዩክሬን ጦርነት ከሩሲያ ጋር ወግነዋል እንዲሁም ገለልተኛ አቋም ይዘዋል በሚል አፍሪካውያንን ሲተቹና ሲያስፈራሩ የነበሩት ምዕራባውያን በተለይም አውሮፓውያኑ እንደተባለው ከሩሲያ ጋር ግንኙነታቸውን ከማቆም ይልቅ የንግድ ትስስራቸው የአብዛኞቹ አውሮፓውያን ሀገራት እንደጨመረ መረጃዎች ወጥተዋል። RIA የተባለው ተቋም ባወጣው መረጃ መሰረት ከ27ቱ የአውሮፓ ህብረት አባል ሀገራት 20ዎቹ በአማካኝ እስከ 30% የሚሆን የንግድ ግንኙነት ከሩሲያ ጋር ጭማሪ አሳይቷል። የሩሲያ የበጀት ምንጭን ለመቀነስ ይረዳቸው ዘንድ በሩሲያ ነዳጅ ላይ የዋጋ ተመን ያስቀመጡት የቡድን 7 አባል ሀገራትና የአውሮፓ ህብረትን ውሳኔ በጥርጣሬ እንደሚያዩትና ይህም የነዳጅ ዋጋ ላይ ከፍተኛ ለውጥ እንደሚያመጣ የነዳጅ ላኪ አባል ሀገራት እየተናገሩ ሲሆን አንዳንዶቹም ዛሬ ላይ የሩሲያ ነዳጅን በ$60 ለመገደብ የተጀመረው የዓለም የሀብታም ሀገራት ውሳኔ ቀጥሎ የነዳጅንም ዋጋ እንደዚሁ እንዲቀጥል የሚያስችል ውሳኔ እንደማይወስኑ ማረጋገጫ የለንም በማለት ጥርጣሬያቸውን እየገለጹ ሲሆን ይህ ውሳኔ በሂደትም መላው ዓለምን ስለሚጎዳ እንዲቆም እየጠየቁ ይገኛሉ። በተጨማሪም ይህ የቡድን 7 አባል ሀገራት ውሳኔ በነዳጅ ዙሪያ የሚደረጉ ኢንቨስትመንቶች እንዲቀንስና እንዲዳከም ሊያደርግ እንደሚችልም ስጋታቸውን እየገለጹ ነው። ለሩሲያ ይወግናሉ በማለት አፍሪካውያንን ሲተቹና አቋማቸውን ሲነቅፉ የሚስተዋሉት የአውሮፓ ህብረት ኃላፊዎች ይባስ ብለው በቅርቡ የአውሮፓ ህብረት የውጭ ጉዳይ ኃላፊ በሩሲያና በዩክሬን መካከል ግጭት ምክንያት የሆነውንና ሩሲያ በቅርቡ በህዝበ ውሳኔ ወደ ራሷ የተቀለለችውን የዶንቦስ ክልልን ብዙ አፍሪካውያን አያውቁትም እንደውም ፑቲን ማን እንደሆነ ብዙ አፍሪካውያን አያውቁም በማለት መናገራቸው ቁጣን የቀሰቀሰ ሲሆን የዓለማችን ጠንካራው ሰው ፑቲን ግን አፍሪካውያን ማንም من اندهونه بدم بیاوکالو باروپاویان یه تجان باتشون یک انگیزه کم برباماسو گریدت من نبرواتشون دنبرم تانک اویاوکالو نه یه نن یه زرین نت نگرایشون آروپاویان آقومو به مالت ملاشاتشون ستوال آرتس ملکت ها